በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን ላይ ከጸሎተ ሐሙስ እስከ ትንሳኤ ባሉት 3 ቀናት በፖሊስ ከፍተኛ የኃይል እርምጃ ሲወሰድ ነበር ተባለ። መንግስት ያስቸኳይ ጊዜ አዋጅ ካወጀበትና ተግባራዊ ማድረግ ከጀመረበት ጊዜ ጀምሮ ማንም እገዛ ሳይጠይቃቸው የፖሊስ ኃይሎች የቤተክርስቲያኒቱን ሃይማኖታዊ ስርዓት አምልኮን በሚጻረር መልኩ የተለያዩ ድርጊቶችን ሲፈጽሙ ነበር ሲል የመንበረ ፓትርያርክ ጠቅላይ ቤተክህነት የጸረ ኮቪድ-19 ተስፋ ልዑክ አብይ ግብረኃይል ቅዱስ ሲኖዶስ ምልአተ ጉባኤ ላይ ባቀረበው ሪፖርት ላይ በዝርዝር አትቷል። ሪፖርቱ በፖሊስ ኃይሎች የተፈጸሙ ድርጊቶችን በዝርዝር ያቀረበ ሲሆን በጥበቃነት የተመደቡት ፖሊሶች ምእመናንን ለቁጣ የሚጋብዙ ድርጊቶችን ሲፈጽሙ ነበር ብሏል። ለዚህ ማሳያ ናቸው ያላቸውና ፖሊስ በተለያዩ ቤተክርስቲያን አካባቢ የተፈጸሙትን ድርጊቶች ለምልአተ ጉባኤው በሪፖርት መልክ አቅርቧል። በሪፖርቱ ከተጠቀሱ ድርጊቶች መካከልም በላፍቶ ቅዱስ ሚካኤል ቤተክርስቲያን ሚያዝያ 9 2012 የደብሩ ዋና ጸሐፊ መጋቤ ስርዓተ ሀብቱ መረሳ በዋናው በር ላይ የተመደበው ፌደራል ፖሊስ አላስገባም ብሎ መልሷቸዋል። አስቸኳይ መውጣት ያለበት ድብዳቤ እንዳለ ቢያስረዱም በዱላ እጃቸውን መጥቶ አባሯቸዋል ይላል ሪፖርቱ። በእለቱ ሌሎች ብዙ የተደበደቡ ምእመናን እንዳሉም ተገልጿል። ሚያዝያ 10 2012 ከቤተክርስቲያን ቅጥር ግቢ ውጪ ቄጤማ የሰጡ ቄሰ ገበስ ኪዳነ ማርያም ለምን እንዴት አደርጋላችሁ በሚል በፖሊስ መኪና ተጭነው ከወሰዷቸው ከተወሰነ ሰዓት በኋላ በማስጠንቀቂያ ተለቀዋል ተብሏል። እንዲሁም በእለቱ የተደበደቡና የተገፈተሩ እናቶችም እንዳሉ የአይን እማኞች አሉ ሲል ሪፖርቱ ገልጿል። በደብሩ በር ላይ ሱቅ ውስጥ የሚሰራ ዲያቆን ኤፍሬም የተባለ ልጅ ለምን እንዴት አደርጋላችሁ በማለቱ በእለቱ እንደታሰረ እስካሁን አለመፈታቱንም በላፍቶ አንደኛ ደረጃ ትምህርት ቤት እንደሚገኝ ተገልጿል። በዚያኑ እለት ለፍትሃት የመጣ አስከሬን ሁሉ አናስገባም ባሉ የፖሊስ ኃይሎች ተመልሷል ተብሏል። ሚያዝያ 12 2012 ምንም ምእመን ወደ ቅጽር ቤተክርስቲያን አልገባም፣ ነገር ግን እየተሳለመ የሚመለሰውን ሰው መባ እና ስለት ለመቀበል የወጡ ቄስ ብርሌ ባሉ አባት በሰዓቱ የመጡት ፖሊሶች በር ላይ ያገኙትን ሰው በከፊል ደብድበው ካባረሩ በኋላ አንዱ ሳጅን የእለቱ ሽፍት ኃላፊ ሳይሆን አይቀርም ይላል ሪፖርቱ፣ የቅዱስ ሚካኤልን ስዕል በዱላው ይመታዋል። በቦታው የነበሩት ቄስም ተው ባክህ እንዲህ አታድርግ ቢሉትም ድጋሚ በዱላው ወደ መሬት ወርውሮታል። ይህ ሲሆን ያዩ ምእመናን በለቅሶና ዋይታ ሀዘናቸውን ሲገልጡ ጭራሽ ቄሱን አንተነ ህዝቡን የምታሳምጽ ገና አለቅህም ብሎ ወደ ፖሊስ ጣቢያ ወስዷቸዋል። በመቀጠልም ህዝበ ምእመኑ በብዛት ወደ ፖሊስ ጣቢያው በመሄድ አስፈትቷቸዋል ይላል በዛሬው ዕለት ለምልአተ ጉባኤው የቀረበው ሪፖርት። በወቅቱ ስዕሉን የደበደበው ፖሊስ በጣም ጠጥቶ እንደነበር፣ አፉ ሁሉ ይተሳሰር እንደነበር በወቅቱ ያናገሩት ሰዎች ገልጸዋል። በአጠቃላይ በደብሩ አካባቢ እየተደረገ ያለው ጉዳይ ህግ ከማስከበር በላይ ወደ መብት ጥሰት የገባ ተግባር ነው ሲል ሪፖርቱ ዘርዝሯል። በተጨማሪም በሐመረኖ እንጦጦ ኪዳነ ምሕረት ቤተክርስቲያን ሚያዝያ 10 2012 በእንጦጦ ኪዳነ ምሕረት ማታ ለመቅረብ የመጡ ምእመናን ላይ አላስፈላጊ በሆነ ውክቢያና ግፍተራ ከመፈጸሙ ባሻገር ወደ ቅጽሩ አትገቡም በማለት ከአዋጁ ውጪ ተጽዕኖ በማሳደራቸው ምእመናን እንዳይቆርቡ ተከልክለዋል። በተጨማሪም አገልጋይ መነኮሳትና ዲያቆናት እንዲሁም ክርስትና የሚያስነሱ ምእመናንን ወደ ውስጥ እንዳይገቡ ተደርገዋል። ሚያዝያ 15 2012 በዚሁ ገዳም እናትና ልጅ ላይ ከፍተኛ ወከባ ከመፈጸሙም በላይ አገልጋዮችን እንዳይገቡ አግደዋል። የተስፋ ገብረ ኃይሉን ባለመስማት ቤተክርስቲያኒቱ ላይ ጫና ፈጥረዋል ተብሏል። መንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን ላይም ሚያዝያ 9 2012 ቀዳሽ አገልጋዮችን ወደ ቅጽር ቤተክርስቲያን እንዳይገቡ ከልክለዋል። በወቅቱ ከቤተክርስቲያኑ በር ላይ ለጥበቃ የቆመው አንደኛው ፖሊስ የፕሮቴስታንት መዝሙር በስልኩ እያዳመጠ ምእመናንን አትገቡም በማለቱ በምእመናን ዘንድ ከፍተኛ ተቃውሞ የተነሳ ሲሆን በወቅቱ ኮሚሽነር ጌጡ ጋር ተደውሎ ሁኔታውን በቦታው የነበሩ የተስፋ ልዑክ ግብረ ኃይሉ እንዲረግብ አድርገውታል። ሆኖም በንጋታው ወደ ጣቢያው በመሄድ በአዳር ላይ የነበሩ ፖሊሶችን አስቀርበው ጥፋት የፈጸመውን ፖሊስ ጠቁመው ፖሊሳዊ እርምጃ እንደሚወሰድበት ተነግሯቸው ተመልሰዋል። እስካሁን በፖሊሱ ላይ የተወሰደ እርምጃ ስለመኖር አለመኖሩ በጉዳዩ ላይ የወጣ መረጃ አልደረሰንም ይላል ሪፖርቱ። በማህደረ ስብሐት ቅድስት ልደታና መድኃኔዓለም ቤተክርስቲያን በተመሳሳይ በፖሊስ የተፈጸመውን ድርጊት ሪፖርቱ በዝርዝር አስቀምጦታል። ሚያዝያ 8 2012 በተፈጠረው አላስፈላጊ ሁካታ አንድ የፌዴራል ፖሊስ እስከ ጫማው ወደ ቤተ መቅደስ በመግባት ስርዓተ ቤተክርስቲያንን መናቁን በግልጽ አሳይቷል። በላፍቶ ፈለገ ብርሃን ቅድስት ስላሴ ቤተክርስቲያንም ሚያዝያ 8 2012 ዓመተ ምህረት በቦታው የተመደቡት ፖሊሶች ለቁርባን የመጡ ምእመናን ወደ ቅጽረ ቤተክርስቲያን እንዳይገቡ በመከልከልና ድብደባም ለመፈጸም በመነሳሳት ህዝበ ክርስቲያኑ ላይ ጫና ሲፈ
ይፈጥሩ ነበር። በአያት ጣፎ ቅዱስ ገብርኤል ቤተክርስቲያንም ያዚያ 8 2012 ዓመተ ምህረት በቦታው የተመደቡት ፖሊሶች ለቁርባን የመጡ ምዕመናን ወደ ቤተክርስቲያን እንዳይገቡ በመከልከላቸው በአንዳንዶቹም ላይ የመገፍተርና የማባረር ድርጊቶችን በመፈጸማቸው ምዕመናን ቅዱስ ቁርባንን በሰንበት ትምህርት ቤት አዳራሽ ለመቀበል ተገደዋል ይላል ሪፖርቱ። በአጠቃላይ በጥበቃነት የተመደቡት አንዳንድ የፖሊስ አካላት የታዘዙበትን አላማ በመተው ምዕመናንን ለቁጣ የሚጋብዙ ድርጊቶችን ሲፈጽሙ እንደነበር ከላይ በተጠቀሱት አጥቢያዎች የተከሰቱት ሁነቶች ማሳያ ናቸው። ስለሆነም የፖሊስ ኃይልን የሚያሰማራው አካል ከመጣብን ወረርሽኝ በተጨማሪ ችግር የሚሆኑ ጉዳዮች ከመከሰታቸው በፊት በአግባቡ ማጤን ያለበት ጉዳዮች አሉ ሲል ሪፖርቱ ዘርዝሯል። የሚመደቡበት ቦታ ቤተክርስቲያን እንደም ሆኖ መጠን ሌላ እምነት ያላቸው ፖሊሶች መመደባቸው እንኳን በመእመናን ዘንድ ትልቅ ቅሬታ ሊፈጥርና ሆን ተብሎ እኛን ለመጉዳት እየተሰራ ነው የሚል አንድምታ እየተሰጠው ስለሆነ ከዚህ ጀምሮ ጥንቃቄ የሚያሻቸው ጉዳዮችን በአጽንኦት ተመልክቶ መፍትሄ መሻት ያስፈልጋል ሲል ሪፖርቱ በዝርዝር የሆነውን አብራርቷል። በ8 አበይት ነጥቦች ተለይቶና በ14 ገጾች ተጠናቅሮ ዛሬ ረቡዕ ግንቦት 5 ቀን 2012 ዓ.ም ተመረተ ከቀትር በፊት የቀረበው ሪፖርቱ ግብረ ኃይሉ በቋሚ ሲኖዶስ ከተቋቋመበት ካለፈው መጋቢት 12 ጀምሮ በማዕከልና በአህጉረ ስብከት በየዘርፉ የተከናወኑ ወረርሽኙን የመከላከል ተግባራትንም በዝርዝር ያተተበት ሪፖርት ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።